ልጄን አግብቻለሁ። ለና አረፍን ስንል ደሞ ዛሬ አመጣጡ አደጋለሁ። አው በረዶም የቀላቀለ ይመስላል፣ ነጎድጓድም የሚጥል ይመስላል። ተናግር ያለው ደሞ ለቀቁ። እዲያ ደናችን ሁለት ወር እርፍ ብለን ነበር። እንዲሁ ምን እዳ ነው? እንደው የሚፈቱትን አያውቁ የሚያስሩትን አያውቁ። ደግሞ ሰበሰቧችሁ? አይ እንግዲህ ማ ምን አማራጭ አለን? እንደ አፍሪካ ህብረት ስብሰባ አካባቢውን በከፍተኛ ጥበቃ መወጠር ነው። አይ አንላቀቅም። ማን ነው? እኔ ነኝ አባ። እኔ አላምንም። አንተ ራስህ ነህ ግን? አማን አባ እኔው ነኝ። ለነገሩ እንዴት አላምን? ድንገት ስትከሰት ከአንተ ውጪ በንፋስ ፍጥነት የሚከሰት ማን አለ? ግን ደህና ነህ አባዬ? እስካሁን ደህና ነበርኩ። ከአሁን በኋላ ግን እግዚአብሔር ይመስገን ደህንነት ያለ አይመስለኝም። ለመሆኑ ምን ልትሰራ መጣህ? ቤቴ፣ ቤተሰቦቼ፣ አባቴ ጋ ነዋ። ኧረ አባቴ ጋ? አባቴ የለም ሞቷል። እንዴ ምን ሆነሃል አባ? ምን ነው አባ? ድንገት በር ተንኳኳና ስከፍት መጋኛ አጠናገረኝ፣ ሞትኩኝ። ቻው። ኧረ አባ አንዴ ብቻ ልግባና እንነጋገር። እንነጋገር? አዎ። እንደው ለመሆኑስ ጊዜው ሲኖርሃል ግን? ኧረ አባ ሙዳት ተያዝ፣ በደንብ እንነጋገር። እንዴ ምን ደንብ አለን? ማለት ደንብና መመሪያ ብዙ ቦታ ችግር ለመፍጠሪያና ለመከልከያ እንጂ ስራ ማሳለጫና ማቅለያ ሲሆን አላየንም። ይህ ቢሆን ደግሞ ደንብና መመሪያ የሚጥስ ወመኔ ሌባ ፈቶ ባለቀቁብኝ ነበር። ኧረ ቀስ ብለን እንግባባ እኮ ነው ያልኩህ። ኧረ እባክህ እንግባባ። አዎ በሚስጥር ዘረፋውን ትተን በሽያጭ እናድርገው። እስኪ ዛሬ ከእጅ የሚወጣልህ ነገር ቶሎ ቶሎ ገበያ ላይ የሚውልልህ ነገር ምንድን ነው ንገረኝ እስኪ። ኧረ አባዬ አሁን እኮ አልሰርቀም። ሄደን ንገዚ። እንዳንተ አይነት ልጅ የለኝም፣ ወደፊትም ሊኖረኝ አይችልም። ከአሁን በኋላ እዚች በር ላይ ቤታ ላይ ብለህ ድርሽ ብትል ውርድ ከራሴ። ነግሬሃለሁ ነግሬሃለሁ እያለሁ። ኧረ አባ እባክህ ዞር በል አባ። አንቺ ምን አለበት ቢያንስ ገብሱን እንኳ ትንሽ ቀለስ ብታደርጊ። አንተ ፋራ ገብስማ። በዚያ ላይ ገፈቱ ግልጽ የቡና ቁርስ እኮ ነው ብላ። እውነቴን ነው፣ ጌሾ የለውም እንጂ ንጹህ የገብስ ጠላ ነው። አሃ ሞቅ አረገ። በቡና ሀገር ኮርኪ በምታህል ስኒ መጠጣታችን ሲገርምን ጭራሽ ጠላም በስኒ መስሸት ተጀመረ። ወይ አንቺ ሀገር፣ አሁንስ ወዴት እያመራሽ ነው? ኡፍ እባክህ ዝም ብለህ ጠጣ። ደግሞ የት ነው ገብስ ጨምርበት ያየኸኝ? እና ሀውዛው ነው እንዲህ ቃናውን የቀየረው? አረ ምላስ ነው እባክህ። አረ የኔ ምላስ ነው ያንቺን ቡና ቃና የሚቀይረው? ይኸውልህ ያንተና አንዳንዶች ምላስ አይደለም የቡና ቃና የህይወት ቃና ይቀይራሉ። እሺ አላወራ ግልግል። አረ እባክሽ የቀረ ይቀራል እንጂ ሳላወራ ልፈነዳልሽ። ራስ አልካ። እኔ ምልሽ እነዚያ የባንክ ደንበኞች አይመጡም እንዴ? ይህን ቀሽ ቡና እየጋስሻቸው ታንቀሸቅሻቸዋለሽ አይደል? አንተ ሰው ያር ተጠጣና በሉ። እኔማ እጠጣለሁ። መሲ ምርጧ። ወይ ፈቶ መስዬ ቆንጆ ቡና ነው ያጠጣሽ። እንኪሳ ወይ እንጂ እኔ ስመጣ ነው እንደምትሄደው? ገና ለገና ከዛሬ አራት ዓመት በፊት በሰራው ሿሿ። እውነቱን እኮ ነው። ቁጭ በልና አብራችሁ ትሄዳላችሁ። አይ የለ የለ፣ ማች አናደርግም። ማች አናደርግም ማለት እባክሽ? አንቺ ማችም ማርችም ተቀላቅሎብሻል። አረ ሰውዬ እሺ እመልሳለሁ። አይ ባይሉ ይጠጣበት። የአርባ አራት ብር ቡና ነው የሚጠጣው እንዴ? በየፌስቡክ አልሰማሽም እንዴ? ቡና ለጤና ጥሩ ነው ሲባል ሰምቻለሁ። ባይሉዬ ጠጣ፣ ካነሰ ጨምራለሁ። አልፈልግም። ብርን ይዘው ወደዚህ ሂድ። ምን ሳልናገር ሳስበው ገና ሰምታ። መልስህን ይዘህ ሂድ ነው ያልከኝ? አዎ። ያንተ ቅንጥብጣቢ ሳንቲም የሚፈልግ የለም። እሺ ሰማሽ አይደል? ለምን መልስህን አሰጭኝ? ይኸውና ከያዘው። አይ ባይሉዬ ምን ልስጥ? በርገር ልበልሽ? ሀገር አይ ሁለቱም የለኝም። በርገር ወደፊትም አይኖርሽ፣ ሀገር ግን አለሽ። ያው ምርጥ ሀገር ኢትዮጵያ። አንድ ቡና አስጭኛው ነው። አይ ይቅርብ፣ ቡናው ላንተ ይሁን። ለምን? አይሁንማ። ለምን? ለምን? ለምንድን ነው ሁሉም የሚጠጣው ቡና ለኔ የማዩ ነው? ማለት የገብስ ብቻ ነው በቃ እንዴ? ይሁን፣ አሪፍ አጋጣሚ ነው። የገብስ ቡና ጠጥቼ አላውቅም ነበር። እንደው ወይ ፈጣሪ! አረ ያረረሽን ብራም አለበት በቃ አይሆንም። ወይ የቡና ሿሿ! እኔ እንኳን ሌባ እያለሁ እኮ ይሄን ግን ትራ አላውቀውም። ሌባ እያለሁ እና አሁን ትተሃል ማለት ነው? ማለት እኔ ትላንቱ ባይል አይደለሁ። እናንተ እዛው ናችሁ፣ አልተለወጣችሁም።
እና ማን ነው የሚያስፈራው? እኔ ወይስ እናንተ? ወይኔ እሽራ እሽ አንድ ቡና አስጭኝው። ምን ፈልክ? ጋሽ መስተንግዶ መስራት ፈልጌ ነው ከዚሁ ከሰፈር ይሳርቅ የመጣሁት። ምን መስተንግዶ? ምንድነው መስተንግዶ ባክህ? በቃ ደንበኛ መታዘዝ ማስተናገድ ምናምን ነው። አንተና እኔ እኮ አንድ ሰፈር እኮ በደንብ እንተዋወቃለን። አውቃለሁ። አሁንና በፊት ግን እኮ ልዩነት አለው። አየው፣ ገና አስተናጋጅ ሳትሆን ከስተበር እንደዚህ ለቆ ከወጣ አስተናጋጅማ ስትሆን ወንበርና ጠረጴዛ እዚህ ቤት ለማደሩ ምን ዋስትና ነው? ሂድ ከዚህ። አስፈናው ያ ታጓና አርገ ይቴ ደዳ ነው ደኑ አሉ። ጋሽ ፍሩ እኔ አላምንም። እኔም ባልሆነ። አዎ ጋሽ ፍሩ። ምን አስበህ ነው? ምን አለው አሉ? ምን አግኝታል አሉ? ወይስ እንደ ፈቶ የለቀቁ ወደኔ ነው እንዴ? አረ ምንም የለም። ያው ነገሩ ተቀይሯል። እርግጥ ነው ተቀይሯል። ወንበርህም ተወረሰ። እስከ መቼ ጉልበተኞች ስትወራጩብን ትኖራላችሁ? እንዴ ለኛ ለምስኪኖቹም እንዲያስቡልን እንጂ ድድ ማስጫውን፣ ልብስ ማስጫውን፣ ገንዘብ ማውጫውን፣ ኤሌክትሪክ ማመንጫውን እንዴ ለራስ ተበጨ እንዴ ለማረ ከተስማማን እኮ ለሁላችንም ይበቃል። እዴ ምልህ መቼ ልትመለስ አሰብክ? ወዴት? ወደ መጣህበት ልበልህ እንዴ? ይኸውልህ አንድ ዘመድ የናንተ ጋር ለእረፍት መጥቷል። ስለዚህ ስትመለስ ደብዳቤ ይዘህልኝ ትሄዳለህ። ምክንያቱም ሸቤ ቤት ድረስ ለመሄድ አልችልም። አደራህን። አይ እኔ እንኳን የስጋም የህሊናም የረፍት ጊዜን ጨርሼ ስለወጣው ዳግም ለመመለስ አላሰብኩ። አይ እሱን እንኳን ተወው። እንዲህ ሰው ተቤቱ ወዴት ይሄዳል? ይኸውልህ እንደው ጊዜው ረዘም ይበል እንጂ መመለስ አይቀርም። ስለዚህ እንደ አደራህን ደብዳቤውን ይዘህልኝ እንድትሄድ አደራ፣ አደራ። በል መልካም ወንበር። የበላ አልበላ አልኩ። ወቸው ውድ የሚገርም እኮ ነው እናንተ። ቆይ እጅ ሰተናል እንዴ? መረጫጨት ቆየ። አቶ ፍሩ። አቤት። እኔ የምለው የሆነ ነገር መፈታቱን ሰምተሃል እንዴ? እግዚአብሔር ይመስገን ደህና ነኝ። እኔ እየቀለድኩ አይደለም። እንዲያ ብትቀልጅስ ምኑ ያምርብሽና ጆን፣ እስቲ ሞክሬው። እኔ የምልህ ሁለት ወር እንኳን ሳይሞላቸው እየፈቱ ለምን ያጨናንቁናል? ነው ወይስ አፈታቱ የፖለቲካና የሰው የነካ አይለይም? እኔ ግን እልፍዬ ለፖሊስ ወጁ አንድ መላ አለኝ። ምንድን ነው? ስብሰባው ሳይጀምር እንዲያው መናገር ሚስጥር ማባከን አይሆንም። አይ ፍርዬ፣ ለዝም ብሎ ስብሰባ እኮ አበል መብላት ቀረ። ቆየ እኮ። ይልቅስ አብዬ እየጠበቅኩ ነው። ምንድን ነው ሀሳብ? ለእሱ ነው እንዲያ ያልሽው? አዎ። እኔ የምልሽ እልፍዬ፣ አንተ የምትለኝ ፍሩዬ? አፌ ቆረጥ አውራ እኮ ነው የሚለው። ይኸውልሽ ሀሳቡማ ፖሊሶቹ ለምንድን ነው እኛን ሲያስሩን እሱን የማይፈቱት? እንደ እሱን ሲያስሩት ደግሞ እኛን የማይፈቱት? እንዲ ይህንን መላ ባቀርብላቸው ብዬ እኮ ነው። እሪ ጉድያ። ቆኛ ተሌለን የማንን ዘርፎ ሊታሰር ነው? እልፌ ዝም ብለሽ ነው እና እንዴ? ይቺ ሀገር የሚዘርፋትና የሚዘረፍ ታጣለች እንዴ? እኔ አንተ ንግግር ምኑም አይገባኝም። ለማንኛውም ግን የዚህ ሌባ ባይሉን ጉዳይ አስብበት ብያለሁ፣ ተናግሬያለሁ። ወይ እልፍዬ፣ ወይ የፍሩዬ፣ ምን ሆንክ? ወይ እንደው ፈጣሪ እንኳን ሀብት አልሰጠሽ። አሜን። እንዴ ኧረ ምርቃት አጣሪ! ወይ እንኳን አልሰጠሽ ነው እንዴ ያልከው? አሁን አሁን እንኳን አልሰጠሽ እንዴ? በዚህ ስጋትሽ ላይ ሀብት ቢሰጥሽ እኮ በስጋት ስጋሽ አልቆ መንምነሽ ነበር። የሆንሽ ስጋ አቀም እዴ ዝንጀሮ በጓደኛዋ መቀመጫ ሳቀች አሉ። ሟድ ያለህ ነኝ። እሺ ምን ይሄ ዲ ባይሉ ማኛ የቀመጋኛ አግብስብሱ ከሸቢ መውጣትሽን ሰምቼ እኮ ከተፍ ብዬ እንደ ጀት ነው የመጡት። ርርርርርር መኖግ ሄደያስ ደግሞ የመጪ ተመችቶሽ የለ እንዴ? አይደል። ነይ ግብዥለት እባክሽ። እንዴ ነሽን ግብስብሱ? አለን ግብስብሱ። ያገኘውን እያግበሰበሰ በፈጣሪ ፍቃድ እዚህ ደረሰ።
እንዲህ የተዘመረልን ይኸው አለን እንዳለን እንቅፋት ሳይመታን እሾም ሳይወጋን ሰው እንደቀናብን ልጨምር? አልገዛው አልከፈልክበት ጨምር። ይልቅ እንኳን ደህና መጣሽ ብለናል። በእናትሽ እንኳን ደህና ቆየሽ። አመክሮ ቀርጥፈሽ ነው ወይስ ፍርድሽን ጠጠሰሽ? ደግሞ በአሪፍ ሰዓት ነው የተከሰትሽ። ዛሬ ማታ የምንሰራው ስራ ግብስብሱ። እኔ በፊት የምታውቀኝ ባይሉን አይደለሁም እና ተመሳሳይ በሚለው ሊያስሽ አይ ኮፒ ታላውጫለሁ። ግሬ ሀቺ ደግሞ እንደ ክለብ ተጫዋች አክት ማድረግ ጀመርሽ እንዴ? ማለቴ ተቀይሬያለሁ። ታድሼ ነው የወጣሁት። እንዲገባኝ ከራሴ ጋር ታገልኩ፣ ግን ምንም ሊገባኝ አልቻለም። ታድሶ ታድሻለሁ ግምገማ እቲ ቆይ ቆይ፣ አንቺ ፖለቲካ ምናምን ውስጥ ገባሽ እንዴ? ሰመትሽ እንዴ? ቆይ እባክህ እና ወሳሰብክብኝ እኮ። ቆይ ምን ተገኝቶ ነው ይህን ያል ሳላቸኛ? ምኑ አንድ አይነቱ ህይወት አይሰለችም? እና በየአይነቱ ከየት ይገኛል ብለህ ነው? አንድ አይነቱ ማጫወት ነው። ይኸውልሽ ከማረሚያ ቤቱ ስወጣ ማለት ነው ዳግም ላልመለስ ቃል ገብቼ ነው ወጣሁት። እንዲህ ቆይ እንደዚህ አይነት ቃል አለ እንዴ? ደግሞ ተሯሩጬ ራሴን መቀየር ነበር ፍላጎቴ። እሱማ ካልተሯሯጥን እኮ መለውን የራሳችን ማድረግ አንችልም። ማለቴ ከስንቱ ጋር ትሯሯጣል? አንዴ ከፖሊስ ጋር፣ አንዴ ከደንበኛ ጋር፣ ሌላ ጊዜ ደግሞ መንጮ አለ፣ ሸዋሸዋ አለ፣ እልልታው ቲ አረ ስንቱ መሮጥ ነው። እባክህ እሱን መሯሯጥ አላልኩ እና በስራ ራሴን መለወጥ እፈልጋለሁ ነው ያልኩ። አረ እባክህ ግን ምን ዋጋ አለው? ሁሉም የሚያውቁኝ በበፊት ስሜ ስለሆነ አንድ ሰው እንኳን አምሮ ስራ የሚቀጥረኝ አጥቻለሁ። አባቴም ሳይቀር እንኳን ከቤት አባሩኛል። ምን ሆንክ? ወጋሽኝ ወጋሽኝ ወጋሽኝ። አንተ ሙድ ትይዛለህ እንዴ? እባክህ ራስን ሙድ የምትይዘው ተቀየርኩ ተለወጥኩ በሚል ሰበብ የዋ ፓርቲን ልትነካው ነው እንዴ? እኔ እንደዚህ አይነት ሙድ አይገባኝም። እሺ እንግዲያው ሲገባ እንገናኛለን። እኔ ግን ለውጤ መርጫለሁ። እሺ ተረባዬ ወይ ለውጥ። ይሄ ድንገተኛ ለውጥ እኮ ነው ነውጥ ሆኖ ጉድ እያፈላ ያለ። አይ ባዬ እንዴንሽ ሰላም ነው? ሰላም አለ። እግዚአብሔር ይመስገን። ያው ከስር መውጣትሽን ሰምቻለሁ፣ ግን ያው ታውቃለህ ስራ ቢዚ ስለሚያደርገኝ ልጠይቅህ አልቻልኩም። ይቅርታ። ለማንኛውም ጤናህን እንዴት ነህ? አለሁ፣ ግን የመጨን የመረረኝ መለሳችሁ ሰሩን ቢወደ ጣቢያ ላይ ትንሽ ነው የቀረኝ። ነኝ የሰማሁት ነገር እውነት ነው ማለት ነው? አሁን ከበፊቱ በጣም ተጸጽተሃል። ሰው አሁንም ጥፋተኛና በደለኛ አድርጎ ነው የሚያኝ። ታዲያ እኔ መጸጸት ካለፈ በኋላ ምን ዋጋ አለው? ይገባኛል። በአንድ ወቅት እኔም ላይ የመገለልና የመገፋት ስሜት ደርሶብኝ ነበር። ይህን አለመረዳት ደግሞ ለማህበረሰቡ ማስተማር ከባድ እንደሆነ ማውቃለሁ። በየሄድኩበት ቦታ ሁሉ ልክ እንደ አውሬ እኮ ነው የሚሆኝ። በዛ ላይ ሽሙጣቸው ሊገለኝ ነው። እና እነሱ ይህን ሁሉ ነገር ሲያደርጉ አንተ ምን ተሰማህ? እልህ ነው የተሰማኝ፣ ግን ሁሉ ነገር ከአቅሜ በላይ ሆኖብኛል። መንፈስ ቅዱስ ምን ነው አንተ አስደነገጥከኝ እኮ። ሰላም ኳኳ ገባው። የለቀሰ የለኝ እነዚህን ሁለት ወሮ በሎች ደግሞ ምን እየዶለቱ ይሆን? ገና እጁን ሰብስቦ ወደ ስራ የገባው ልጅ ወደ ሴራ ሊያስገባው ነዋ ይሄ ተረገመ። እኔ ግን የእነዚህ ሁለት ልጆች ግንኙነት ምኑም አላማረኝ። እንቴ ምን ነው ይሄኛውንስ ታውቀው የለም እንዴ? ይሄ እንጨት ፈቅፋቂው እሳት የላሳ ሌባ ነበር እኮ። ታዲያ ሕክምና ላይ ነው የሚሰራው አላልኩኝ? እና ከዚህ ሌባ ጋር አሁንም ድጋሚ ከገጠመ የሰቀለውን ጫማ እንደገና አውርዶ አገሩን ሲያርበደብድ መኖሩ ና እውነትሽን እኮ ነው። ለቤታችን በር እኮ የሚስጥር ቁልፍ ሳያስፈልገን አይቀርም። አየህ፣ እኔም ያኔ ለመለወጥ ስጨቀጨቅ ያንተኑ ስሜት አስተናግጄ ነው የዚህ ትልቅ እንጨት ቤት ባለቤት የሆንኩት። ለማንኛውም አሁን ወደ ስራ መመለስ አለብኝ። እቺን ነገር ያዛትና ራሴን በደንብ አሰራ፣ ከዛ በኋላ ደውልልሃል። ተረጋጋ፣ ምንም ችግር የለም፣ እንረጋጋለን። እኔ ግን ሴኩሪቲ ኮድ ነው የማስገጥመው። ኧረ ወዲያ፣ በአንተ ቤት ሽሙጥ አውርተ ልብ ውልቅ ብሎልኛል። እንዴት ምን እንዴት አለው አላቅህም እንዴ? ቤትህን እንኳን የምትቀረቅረው በማንኪያና ሹካ ሳይቀር አይደለም እንዴ ቀርቅረ የምታድረው? ያውም በቻይናው
ምነው ባታናግረኝ? አንተ አይልፌ እንደው ዙሪያ ጥምጥም ዙሪያ ጥምጥም የምትዞሪው እኮ የራስሽን ገበና በተቋራጭ ለመናገር ነው። እንዲህ አንቺን በራ እናቀውም እንዲህ በምራቅ የሚጣበቀው በራ አይደለ እንዴ? ደግሞ እኔ የሚገርመኝ ወይ እንዲህ ሀገሩን የምታምሽና የምታካልዩ አንቺ ምንሽ እንዳይሰረቅ ነው? እባክህ እንሻላለን፣ ምንጩ ካልታወቀ ሀብት ደግሞ ልንገር፣ በሀብትም በል በንብረትም በምንም በል እኔ ታንተ የተሻልኩ ነኝ። ያው ለነገሩ እኔ ነኝ ጥፋተኛ፣ ቆሜ ካንተ ጋር እንደው እንደ ሰው አዋራው። ዲያ አይ በሀይሉ አይ በሀይሉ አይ በሀይሉ ሁለት ወር ታስረ ትንሽ ተንፈስ ብለን ነበር። አሁን አንተ ብትፈታ ያለው የሌለው ሙኩል ይንጫጫል። እዚህ ታድለሽ ከሀብት ጎራ ተቀላቀልሽ። እዴ በያ ግብስብሱ አንቺ በቃ መረርሽ ማለት ነው? መረረ ሀራ አይነፋም ጀለስ። ለእንጨን ለእንጨትማ የሆነ መላዱ ብብለሽ ካልተሳካልሽና ከተያሽ እዛው ሸበ ቤት ትደርሽበት የለ እንዴ? ምን አስቸኩልሽ? አንተ አሁንም እዛው ነህ? አረ እዚህ ነኝ። ካላመንክ ንቀኝ። አራዳ ማለት ፈውሎ የሰለቸው በጤና አዳሙ በደማከሴው በኮባው እጥፍ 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 ብሎ ሰርቶ ላይፉን የሚቀይር ነው። አንተ ግን አሁንም እዛው ነህ። ስትመጣ እንነጋገራለን። ለማንኛውም ኧረ ወሬ ኧረ ወሬ አንዴ እዚህ አንዴ እዛ። ደግሞ እች ምን የሚሏት ታክቲክ ናት? እችን ሙድማ እኛ እናውቃታለን። ቀን ቀን እንጨት ስራ፣ ማታ ማታ በእንጨት የተሰራ በር ስር ሰራ። ተማን ነው ብሻል። እባክህ ሰላም ነው እማማ አልፌ። ለነገሩ አንተ ምን አጠፋ? ዋና ጠላታችን ይሄ ምትኩ የሚባል ሰው ሰፈሩ እንዳለ አይን ላፈር ሲል አይኑን አፍጦ የተቀበለ እሱ አይደለም? ኧረ እባክዎትን እማማ አልፌ እንዳይበሉ። ብልስ ምን ልታመጣ ነው? ስማ ና ደብድበኛ። ይሄን የቀረ አንተ እኔ አልፌ ማንንም አልፈራም። እሺ ይኸው ና ተመልከተኝ፣ እጄ ላይ ምንም የለም። ስማ ደግሞ የሰፈሩን ሰው አሰባስቤ ሰላማችንን ነስቶናል ብዬ እዛው ካላሳጎርኩ ፑ እልፌ ብለህ አትጥራኝ። አዎ ሴት ነኝ እኔ። ተው እንጂ እማማ አልፌ፣ አሁን እኮ እናንተ ናችሁ ሰላሜን እየነሳችሁኝ ያላችሁት። ኡቴ ሲጀመር አንተ ስለ ሰላም ምን የምታውቀው ነገር አለ ነው ወይስ ያቺ ባለፈው ቦርሳ የሰረካትን ሰላም ነው የምትል? እሺ በሉ ሰላም ዋሉ። እቺ ቃል ስትነሳማ ወባ እንደያዘው ሰው ያንዘረዝርሃል አይደለም? ዳሩ ምን ታደርግ አንተ፣ የአካባቢው ወንድ ሁሉ ቀሚስ ለበሰ። እነሱ ምን ያድርጉ እንደ ሴቱም እኮ ሱሪ ለበሰ። አንተ ምን ሆነሃል? ታስደነገጥከኝ እኮ። እንደው ማንኳኳትም የለ ሂዲያ ይልቅስ የልኝ ይሄን ጉድ። ያው በእሱ ቤት እኮ እኛ ምንም ነገር የምናውቀው ነገር የለም። ቀን ቀን ስራ፣ ሌሊት ስር ሰራ። ደህና ዋልሽ? ዜና እንኳን ሲጀምር እንደምን ዋላችሁ ተብሎ አይደለ እንዲህ ወደ ወሬው የሚገባው? እና በቴሌቪዥን እንደሚለፈለፉት ወረኛ ነሽ እያልከኝ ባልሆነ። ተይ ይሄ ብቻውን ድፍት እያለ እንዴት አደራችሁ፣ ሰላም ዋላችሁ፣ ደህና ደሩ ከሚለው ብቻውን ከሚያሳዝነኝ ዜና አንባቢና በስንት መከራ ተበዙልን ሚዲያዎች ጋር አታነካኪ። እሱን ተወውና ግን ይሄ ወመኔ ስራ ስራ የሚለው የጤና ይመስልሃል? እኔ ግን ስራን ሽፋን አድርጎ የሆነ ያሰበው ነገር እንዳለ ይሰማኛል። እንግዲህ እለወጣለሁ ብሎ ተነሳ አይደለ እንዴ? ወይ ይለወጣል ወይ አሰራረቅ መንገዱን ይለውጣል። በዩኒፎርሙ 5 ዓመት ጠብቀን ታግሰን አንድ ላይ ብናየው አይሻልም እንዴ? እንዲያውስ ጠብቆት። ኧረ ቀስ ከመክሰፍት እኮ የምጠብቅኝ አስመሰልሽ። አይ የባህልዬ አባት የባህልዬ አባት። አዎ ከመቼ ወዲህ እንዴ? ከዛሬ። መልካም ነገር እኮ ቀጠሮ አያሻውም። ኧረ እውነቴን ነው፣ ሰው መቼም ያጠፋል።
ከጥፋቱ ደግሞ ይማራል። በይ በይ በይ፣ ዋና ጉዳይ ባይኖርሽም ወዳለሽ ጉዳይ ግቢ። ዋናው ጉዳይማ ባለፈው ኃይለኛ ዝናብ መጥቶ የቤቴን ጣራ ሲገነጥለው እርሶ ሆኑ የአካባቢው ሰው በሙሉ ዝም ጭጭ ስትሉኝ ማን የደረሰልኝ ይመስሉታል? ባይልዬ የኔ እናት። ኧረ እባክሽ ባይሆን አባት አድርጊው። እኔማ ዝናብ መጣ እያልኩኝ አካባቢውን ሰው ሰብስቤ ስሳለቅበት እሱ ግን ከዝናብ ታደገ። ማ ባይሉ እንክት በኋላ ጎርፍ ነው አድርጎ እጥብ ሲያደርግሽ ታናግርኛል። ይሄ አያደርገውም፣ አያደርገውም። ለና ያደል እስኪናያለን ነገርኩት። እሱ ተለውጫለሁ ብሎ መለወጡን በተግባር ሊያሳይ ቢሞክር የአካባቢው ሰው ግን ምንም ሊረዳው አልቻለም። ምክንያቱም የአካባቢው ሰው ገና አልተለወጠማ እኔን ጨምሮ። ይገርምሻል፣ ይሄን ኖሬ ካንቺ ጋር ለስንተኛ ጊዜ ተሰማ መሰለሽ? ባይሉ ግን ተለውጧል። አዎ ተለውጧል። የእኔም ብቻ መሰሎት እንደሚሰራው? ጓደኞቹን አሰባስቦ በአካባቢው ያሉትን የአቅመ ደካሞችን ቤት አይደለም እንዲህ ሲሰራ የሚውለው እኮ ባይሉ። አዎ ባይልዬ፣ ደግሞ እንደሌላው እንደ አንዳንድ የቴሌቪዥን ፕሮግራም አዘጋጆች አመት ባል የሚጠብቅ መሰሎት እንዴ? አይ ከሆነ ጥሩ። ይልቅ በቅርቡ ስብሰባ አድርገን ወይም በሌላ ዘዴ የአካባቢው ሰው ስለ ባህልዬ ያለውን አመለካከት እንዲቀይር ለማድረግ አስበናል። አደራ ታዲያ ሰብሳቢዋ እኔ ነኝ። እችን እንኳን ስልጣን ስጡኝ እንጂ። ይሁን፣ ለማንኛውም ከተለወጠ መልካም ነው። እንዲ አላመኑኝም እንዴ? ይኸው ሎት ባለፈው ደግሞ እልፌ ምንድን ነው ተከፍሎች አስመሰልች። ቆይ እንጂ የጀመርኩትን እንኳን ልጨርስ። አረባ እኮ ትንሽ ሙኝን ያመት አላውራ ደግሞ የማውራት ነጻነት አገኘን ስንል ሰሚ ጆሮ ይጥፋ። ሄዳ በሰፈራችን ድንጋይ የት ሊሄድል? እኔ እቀመጣለሁ በቃ። እንዴ ደግሞ የእኔ የሚባል ድንጋይ አለ እንዴ? ደግሞ ለድንጋይ በሰፈር የድንጋይ እንዴት የታም ትጨ ልቀመጥ? በቃ የነበረ ድንጋይ ንቁጭ አልኩኝ። አትቀመጥ ይባላል እንዴ? ደግሞ ከማጋርም ተሰዳደበው። ደህና ዋልክ የባህሉ አባት? እግዚአብሔር ይመስገን። እንደምን ዋልክ ባህሉ? ደህና ነው እግዚአብሔር ይመስገን። ደህና ነው። እሱማ ምን ይሆናል? የሚሆን ይሆናል እንጂ። ይኸውልህ ስትልልኝ በኃይልዬ በኃይልዬ ያን ያልኩህን ደብዳቤ ትቼዋለሁ። አንተ ዘመዴ ጋር የመመለስ አላማውም እቅዱም የለህም በልልኝ። የአንተ ነገር ደግሞ እኮ ግራ ነው የሚያገባው። የምን ደብዳቤ? ከእሱ ጋር ደግሞ ምን አገናኘ? በኃይሉ ልጅህ እኮ የለውጡ አንድ አካል መሆኑን እኮ አረጋግጧል። ይገርመሃል፣ ማታ ተስብሰባ ስመለስ። የማታ ስብሰባ? አንተ ሰውዬ ሰላይ ሆነሃል እንዴ? የምን ሰላይ እንዴ? እዚህ ሀገር ማታ ሆነ ቀን ስብሰባ ይጠፋል እንዴ? አይ እሱን እንኳን ቶ በስብሰባ አልቀናል። ግሮሰሪው፣ ጠጅ ቤቱ እንደ ድሮ መሰባሰቢያ መሆኑ ቀርቶ እኮ መሰብሰቢያ ሆኗል። ችግሩ ግን እንደ ሌሎች ስብሰባዎች ብዙ አዋቂ ነን ባዩ ሰዎች ይበዙና ሰብሳቢው ይበዛል። ከዛ በኋላ ስብሰባው ያለ ስብሰባ ይበተናል። ወይም መጫጫ። እሺ ማታ ከጠጅ ቤት ስትወጣ ማን ነው? ማታ ከስብሰባ ስትወጣ ምን ሆንኩ ነው የምትለው? ያው እንግዲህ ለደህንነታችን ሲባል ሰፈራችን ማታ ማታ መብራት እንደሚጠፋ ታውቃለህ አይደለ? መብራት መጥፋት ቀንም ብርቅ አይደለም እንኳንስ ማታ። እና ማጅራቴን ተመታሁ እያልክ ነው? አልተመታሁም፣ ግን ልመታ ነበር። ሆ አንተ ደግሞ በቅር ነው እንደምትመታው። መምታት ነበር ብለው ተውህ። ለምን እንዴ? ሊጠቀልሉኝ ሲሉ አይደለ እንዴ? ድንገት ደርሶ ልጅ በኃይሉ ያስጣለኝ። ምን ማስጣል ብቻ እንዴ? ቤት የድረስ እኮ ነው ያደረሰኝ። አንተ ሰውዬ ቅዠት እንዳይሆን። እኔ ልሞት ስል የበኃይሉ አባት፣ እኔ ራሴ ማመን ያቃተኝ እኮ። በኃይሉ የእኔ በኃይሉ? አሁን ስልህ እንዴ በጠዋት የተከራያ ጠባብ ክፍል ውስጥ አስገብቶ ባነጠፋት አንድ ሜትር ፍራሽ ላይ አስቀምጦ ያበላኝ ሽሮ አይኔ ላይ ያለ። አሁንም ሰው ካልሞተ እኮ ታዲያስ? ይኸውልህ ለማንኛውም ስትልልኝ ዛሬም ስብሰባ ሊኖረኝ ስለሚችል እዛው በተመሳሳይ ሰዓት ቦታው ላይ ጠብቀኝ በልና ንገርልኝ። ያው ያሉ አልጋ ወራሽ ናቸው በልልኝ። እሺ በል እንግዲህ ይሁን። ማንዴ የምትኩት ይጠራልኛለህ? ሰላም ዋል። ሰው ነው ታስጠራ? አዎ እኔ ነኝ ያስጠራው። እንደምን አለ? ሰላም ነው። ምን ፈለጉ? እንትን ቁም ሳጥን እንዲሰራልኝ ነበር። የምን ቁም ሳጥን? መቼስ ቁም ሳጥን የሬሳ የለም። አልገባኝ። ምኑ ነው ያልገባህ? ልጄ ልጄ? አዎ ልጄ።
ምን ነው? በጣም ይገርማል። ምኑ? አንደኛ ስራ ላይ ማለት ነው። ሲቀጥል ልጅ ያሉኝ እኮ በጣም ይገርማል። እውነት ነው። በጣም ይገርማል። የሰረቁና ወንጀል የሰሩ ልጆች ወደ ስራና ወደ መልካም ህይወት ይመጣሉ የሚል አመለካከት አንድም ቀን መጥቶልኝ ስለማያውቅ በስራ ላይ እንኳን ሆነህ እያየሁህ በጥሩ አይና ላይ። አዎ፣ ለዛም ነው ስራ ላይ ልጄ ሲሉኝ የገረመኝ። እንግዲህ ልጄ ስህተትን በስህተት በደልንም ደግሞ በበደል ከመለስከው ዙራ ዙሩ መልሶ ውድቀት ነው። ተተኪ መልካም ዘር አይኖር። አሁን ልጄንም ጣልኝና ይቅርታ ልጠይቃችሁ። አረ ምንም ጣጣ የለው፣ ዋናው በታመነበት መቀጠል ነው። ባዬ አቺ ባዬ ና ና ነግሬሃለሁ ባዬ፣ ከኔ ጋር ነው የምትጣለው። አንተ ና ና፣ እየነገርኩ ነው። እንጣላለን። ልታሰርቀኝ ነው እንዴ? አንተ ማለት ማን ነው የሚሰርቅ? ምን ነው የሚሰርቁ? ብዙ ሰዎች ሊሰርቁኝ ሲሉ አምጫቸዋለሁ። እሱን ግን ላመልጦ አልቻልኩም። ሌባ ነው፣ ይሰርቀኛል። እንዴ ምን እያልክ ነው ልጄ? ትሰርቀኛለህ፣ ሰርቀኛል እያልኩ ነው እኮ። እኔ ደግሞ እሱ አንተ ነው የምሰርቅህ? አዎ። ሰው የሚሰረቀውና የሚሰርቀው ቁስና ገንዘብ ብቻ ሳይሆን አስተሳሰብን፣ የህይወት አቅጣጫን፣ ስነ ምግባርን፣ ማንነትን ይሰረቃል። ልክ ነው አባ። በቀላሉ የሚተኩ ቁሳቁሶችንም ሆነ ገንዘቦችን ብዙ ጊዜ ሰርቄ ስህተቶችንም ሰርቼ አውቃለሁ። ሁላችንም በህይወት አጋጣሚ ብዙ ስህተት ሰርተናል። ግን በብዙ ዋጋ፣ በሰዎች መሳለቅ፣ መጠቋቋሚያ በመሆንና በመታሰር አረምኑ ቅጡ ብዙ ጊዜ ለፍቼ የመለስኩትን መልካም ማንነቴን ማህበረሰቡ፣ በተለይ ደግሞ አንተ ልትሰርቁ ይሞክራችኋል። ተመልሼ በችግርና አማራጭ ጥግ በማጣት ወደ ቀድሞ ግብሬ እንድመለስ ገፋፍታችሁኛል። አዎ ቤተሰብ፣ ዘመድ፣ የአካባቢ ሰው፣ ጓደኛ ሌብነትንና ወንጀልን ገና ከእንቁላሉ መቅጣትና ማረም ሲቻል በመጠቋቋም፣ በሽሙጥ፣ በመፍራት፣ በማግለል፣ በማናለብኝነት ወደ ባሰ ሌብነትና ወንጀል እየተጋበዘ ስንቱ ወጣት በህይወት ዝቅጠት ውስጥ እንደሚገኝ ቤት ይቁጠረው። ከዛም በህግ ጥላ ስር ውሎ በቤተሰብ እንግልት በሀገር ትልቅ ባጀት ታርሞ ሲወጣም እንደ ዜጋ ከሚቀበለው ይልቅ መልሶ ወደ ስህተት ዓለም እንዲገባ የሚገፋፋ ይበዛል። ሌብነትና ወንጀልን ከአጋጣሚ የግለሰቦች ስሜትም ሆነ ከህግ ቅጣት ባሻገር ምንጩን አጥንቶ ገና በእንቁላሉ ላይ ለማድረግ የማንኛውም ግለሰብ፣ ቤተሰብ፣ ትምህርት ቤቶች፣ የሃይማኖት ተቋማት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶችን ርብርብ ይፈልጋል። ሌብነት የተሳሳተ አስተሳሰብ፣ የህይወት መንገድ፣ የሚለመድ ግብር እንጂ ተፈጥሮ አይደለም። ልምድ ደግሞ በልምድ ይስተካከላል። ትክክል ነው። መች መጣልኝ እሱ። ማረሚያ ቤቶቻችን ማረሚያ ቤት እንጂ ማቀሚያ ቤት ሆነው ጢምና የልብ ጠባሳ ተይዞ የሚወጣባቸው፣ የበለጠ ሱስና የከፋ ማንነት ተለማምዶ የሚወጣባቸው፣ የክፋት ሽል መፈጠሪያ እንዳይሆኑ በትኩረት ሊሰራ ይገባል። እንዲህ እንደኔና ባየ ታርመው ለሚወጡ ታራሚዎች አካባቢው ላይ ያሉ ተቋማትና ግለሰቦች መስተካከያ ምክንያት እንጂ መጥፊያ መንገድ መሆን የለባቸው። ሌባ ሆኜ ወንጀለኛ ሆኜ አልተወለድኩም። እንደ እኔ ሚሊዮን ወጣቶች በማወቅም ባለማወቅም ለመጥፎ የህይወት ልም በሚያመቻቹና በሚያስገድዱ አስተዳደጎች ድንገት ወንጀልና ሌብነትን ተላምደው ኢትዮጵያ እንድትታደጋቸው ይፈልጋሉ። አውቃለሁ። ልክ ነህ። ኢትዮጵያ ማለት ወላጅ፣ አሳዳጊ፣ እህት፣ ወንድም፣ ጓደኛ፣ ማህበረሰብ ስለሆነ ሁላችንም ዋጋ ከፍለን ትውልድ ልናክም ይገባል።